رجم يهونه يدبلوماسي experience لمد إثيوبيا اللات. يوم جم مرة League of Nations سابال نبرة إثيوبيا. لالي بالا نيجان أبباو. عند هولتانيا يروساليم. formal modern diplomacy. now at the beginning of የሃያኛው ምዕተ ዓመት መጀመሪያ ላይ የጀመረው እንጂ ከዛ በፊት ብዙ ዲፕሎማሲ አለ even በአክሱም ዘመነ መንግስት በዛ ዘመን እንኳን ከባድ ዲፕሎማሲ ነው ያለው so much so ዲፕሎማሲ ጅግ በጣም የተከበረ ስለነበረ ዲፕሎማቶች ከሮማን ኤምፓየር ከፐርዣ ያን ጊዜ ትልልቅ ከነበሩት ኤምፓየሮች ወደ ኢትዮጵያ ሲመጡ አቀባበል ሲደረግላቸው ድንኳኑ ግን የሚቆመው አራት ዝሆኖች ተጋድመው ነው በነሱ ላይ ነው ከፍታ ነው እንግዲህ አለ አይደለም ለዛ አጉር የምትሰጨው ክብር እና ለዲፕሎማሲም የምትሰጨውን ክብር ነው የሚያሳየው በመካከለኛው ምዕተ ዓመት በምንሄድበት ጊዜ ይሄ 14 15 16ን በመተወቅ ኢቭን ላሊበላንን በመተወስጅበት ጊዜ ቅዱስ ላሊበላ እኮ ላሊበላ ነገነባው እንደ ሁለተኛ ኢየሩሳሌም ነው እና ምን ያህል ከኢየሩሳሌም ጋራ ቁርኝት እንደነበራቸው ያሳያል ከዛ በኋላ የመጡት እንደነ ጼዘር ያቆብ አይነቶቹ በጣም ኢምፖርታንት ነጥብ ነጋዴዎችን ነበር የሚጠቀሙት እንደ ዲፕሎማት ዘ አርሊስት አውሮፓ ከመጡት ዲፕሎማቶች በ13ኛው በ14ኛው ምዕተ ዓመት ኢትዮጵያውያን ዲፕሎማቶችም አሉ ከዚህ የተላኩ ወደዛ ሄዱ እንዳልኩሽ በተለይ ሙስሊሞችና አርሚኒያንስ አርሚኒያንስም ትራዲሽናሊ ከኢትዮጵያ ጋር ቁርኝነት አላቸው መጀመሪያ በክርስትና እምነት ምክንያት እነሱም ኦርቶዶክስ ናቸው እኛም ኦርቶዶክስ ነን እና ኢየሩሳሌም ደግሞ ዘ አርሊስት ዘ ኦልደስት ቸርች ቢልድ ያረጉ እነሱ ከነሱ ቀጥሎ ደግሞ እኛ ነን እና በዛ ምክንያት በጣም ትልቅ ግንኙነት አለ ከዛ ደግሞ በሞደርን ፒሪየድ የአርሜኒያ አልቂት ሲካሄድ አንደኛ ሳንክቹዋሪ የተሰጣቸው ኢትዮጵያ ነው ኢትዮጵያ እንዲመጡ ነው የተደረገው እና እነዚህ የመጡት አርሜኒያንስ በተለይ በተለያዩ ክራፍት ነገር አርት ነገር ሙያ ላይ የተሰማሩ በሀገራችን ያለውን ማርች ባንድ የሰልፍ ባንድ ያቋቋሙ እነሱ ናቸው እና ያም ታሪክ አለ አጼ ኃይለ ሥላሴ ናቸው ወደኛ እንዲመጡ የጋበዟቸው የነበረው ግን ይሄ ሞደርን የምንለው ዘመናዊ ዲፕሎማሲ የጀመረው ከአሜሪካ ጋር ለምሳሌ ግንኙነት 1903 ያልሽው ጋር ኢትዮጵያ መጥቶ በአጼ ምኒልክ ዘመን ማለት ነው እና ከዛ ያለ ነው እንግዲህ እየቀጠለ ያለው ግን ምንድነው ዋናው ነጥብ ረጅም የሆነ የዲፕሎማሲ ኤክስፒሪየንስ ልምድ ኢትዮጵያ አላት እና በተለይ በአሁኑ በአዲሱ ዘመን ደግሞ የኛ ዋን ኦፍ ይሄ በዘመናዊ በ20th century ትልቅ አቺቭመንት አመጡ ብለን ልናስብ የምንችለው እንደ ክቡር አቶ ከተማ ይፍሩ ምናሴ ለማ አክሊሉ ሀብተወልድ የመሳሰሉት የኢትዮጵያ ዲፕሎማቶች የአፍሪካ አንድነት ድርጅትን ለመፍጠር መቻላቸው ሁለተኛ ደግሞ ያ የአፍሪካ አንድነት ድርጅት ዋና መስሪያ ቤቱ አዲስ አበባ እንዲኖር በማድረግ ከፍተኛ ዲፕሎማቲክ ሚና የተጫወቱ ናቸው ከዛም በላይ ደግሞ የተባበሩት የመጀመሪያ ሊግ ኦፍ ኔሽንስ አባል ነበረች ኢትዮጵያ ያ ሊግ ኦፍ ኔሽንስ በአንደኛው ዓለም ጦርነት በኋላ ፈረሰ ምክንያቱም ይሄ ኮሌክቲቭ ሴኩሪቲ ወይም ደግሞ የወል አንድን ጸጥታ የሚል ፕሪንሲፕል ነበር መከተል የነበረባቸው ጣሊያን እኛን ስትወር በተለይ በሁለተኛው ጦርነት በማይጨው ጦርነት ጊዜ ምንም አይነት ለኢትዮጵያ እርዳታ ሳያረጉ ጣሊያን ኢትዮጵያን እንድትወር በኋላም ደግሞ እንድትይዝ ስለሆነ ያ ድርጅት ፈረሰ በቃ የራሱን መርህ መከተል ስላልቻለ ፈረሰ ከዛ የተባበሩት መንግስታት 1945 እንደ አውሮፓውያን አቆጣጠር ሲቋቋም የመጀመሪያ አባል ከሆኑት ውስጥ ኢትዮጵያ አንዷ ናት እና ኢትዮጵያ ከፍተኛ ሚና ዲፕሎማቲክ ሚና የሚሊተሪ ሚና የፒስ ኪፒንግ ሚና ተጫውታለች እና በአሁኑ ጊዜ ያለው ዲፕሎማት ያለውን ሪያሊቲ ኢምብሬስ ማድረግ አለበት ማቀፍ አለበት እና
عند الدبلومات highly educated مهون على البت flexible مهون على البت الله رحم فتان مهون على البت إن النزي إنجري نجاروش عالم سالي تلك سرانو يسرد كصومالي لاند جاراس كان زم بلوس أتبلو بزوج سوى عصابة ويتوبيا هيدا عصابن تيزالج توغالج تاريك مكنيات اللات منامن يلنا برنا يا سايهون بسلام وين بهونا منجد زاد درجة ليدرسو إيفن يمقبابي عند انتن مسمى من نتلاي مدرسة شوراسو يا دبلوماسي وتأتنو يا فلسطينيان النا إسرائيلن قتش تساجي النا የእስራኤልና የፓለስቲኒያን ግጭት በአንድ በኩል ሊቆም ያልቻለው በተባበሩት መንግስታት አፈታጠር ዲፌክት ነው ባስተ ዲፌክቱ ምንድነው ያ ዲፌክት ምንድነው ሴኩሪቲ ካውንስል የሚባለው ነው እንትን ማንዳቶሪ የሆነ በተግባራዊ ሊውል ውሳኔ ሊያሳልፍ የሚችለው እና ያ ሴኩሪቲ ካውንስል አምስት ቋሚ ሜምበር አሉት ኒውክሊየር ያላቾ አምስት ቋሚ ሌላ ደግሞ የተቀሩት ደግሞ ተፈራራቂ ሮቴት የሚያረግ ነው እና ስንት ጊዜ ነው ቮት ያረጉት ቢያንስ ስለ ፓለስቲኒያን ሲስ ፋየር ይኖር ጦርነቱ ይቁም ምክንያቱም ሴቶችና ልጆች ናቸው በተለይ ያለቆ ያሉት እና ጦርነቱ ይቁም ሲባል አሜሪካ ቪቶ ፓወር ስላላት ስንት ጊዜ ነው ሁለት ጊዜ ያ ነገር እንዳይጸድቅ አድርጋለች እና የዓለም መንግስታት አብረው ያሉበት ዩናይትድ ኔሽንስ አንደኛ ሌላ አማራጭ የለም ሁለተኛ ግን ብዙ ድክመት አለበት እነዛ ድክመቶች መስተካከል አለባቸው አፍሪካ 1.5 ቢሊዮን ህዝብ አላት ከ54 በላይ ሀገሮች አሉ አፍሪካ ውስጥ ግን እዛ ሴኩሪቲ ካውንስል ውስጥ ድምጽ የላቸው ቮይስ የላቸው ይሄ ትክክል አይደለም እና እኛም ሀገር አንዳንድ ያሉት ግጭቶች መንሰያቸው ምንድነው ይሄ ፕሮክሲ ዋር ስለሆነ ነው ፕሮክሲ ዋር ማለት ምን ማለት ነው ለኛ ኢንተረስት ሳይሆን ለሃያላን ሀገሮች ኢንተረስት ሲባል ወይ ገንዘብ ሰጥተው ወይ መሳሪያ ሰጥተው የሚያዋጉት ነው እንግዲህ ይሄ ፕሮክሲ ዋር የሚባለው አሁን ሱዳን እርስ በርስ ጦርነት ላይ ናት ሶማሊያ እርስ በርስ ጦርነት ላይ ነን እኛ እርስ በርስ ጦርነት ላይ ነን እና ይሄ ሁሉ ከውስጥ የመነጨ ብቻ ነው ልንል አንችልም ከውጭም ኃይሎች አሉ ግብጽ ነያት 24 ሰዓት ነው የምትሰራው እኛ እንድንደክም እኛ ክፍተት እንዲኖረን ያንን ክፍተት አድቫንቴጅ ለመምጣት 24 ሰዓት ነው የምትኖረው ምክንያቱም አባይን ለብቻው አትጠቀም ነበር ግብጽ ትንሽ ፍራክሽን ጉርሻ ለሱዳን ሰጠው አብዛኛውን ግን የሚጠቀሙት እነሱ ነበሩ ያ ሁኔታ እንዲቀጥል ነው የሚፈልጉት የኮሎኒያል ስትራክቸር የቅኝ አገዛዝ ስትራክቸር እንዲቀጥል ነው ግብጾች የሚፈልጉት እኛ ደግሞ አድዋ ላይ እንዳስመሰከር ነው ቅኝ አገዛዝ ለኛ አይሆንም ለሌሎችም አፍሪካን ሀገሮች አይሆኑም እና ያቅኝ አገዛዝነት መውደም አለበት ብለን አንታይ ኮሎኒያል የሆነ ፖሊሲ የፎሬን የውጭ ፖሊሲ አውጥተን ነው ግብጾችን ቻሌንጅ እያደረግን ያለ ነው ለዛም ነው የግድብ የተገነባው እና ያ ግድብ የተገነባው የኛንን ጥቅም ለማስከበር ነው እንጂ አሁን እነሱን ለመከልከል አይደለም እና እንደዚህ አሉ አይደለም ያሉትን ሪያሊቲዎች እና ዘ ዌይ ዘ ቼንጅ ፋስት ይሄንን ቶሎ በቶሎ እንትን ተገንዝቦ ለዛ የሚሆን ለፖሊሲ የሚሆን ነገር ሊያመጣ የሚችል አምባሳደርና ዲፕሎማት እንዲኖረን ያስፈልጋል። አጣው ደግሞ ዝም ብሎ በአክሲደንት አይደለም። እርግጥ የኢትዮጵያን ታሪክ በሚገባ በመረዳት ሴክታሪያን ያለ መሆን ምንድነው የሚባለው? ዋን ለዚ ወገን ወይ ለዛ ወገን ያለ መሆን አዎ ያለ መሆን ቋንቋ መቻል የዶሜስቲክሙንም ይሁን የውጩን በሚገባቸው መቻል ከዛ ደግሞ ምንድነው በየጊዜው ራስን ማሳደግ ማዳበር ምክንያቱም እኔ አሁን ፒኤችዲ አለኝ ዶክትሬት አለኝ ብዬ እንብንትምብል ከትንሽ ጊዜ በኋላ አውትዴትድ ነው መሆነው በተከታታይ አምሮን ማዳበር ያስፈልጋል እና ያ እንቅስቃሴ እስካለ ድረስ አይ ቲንክ ሁሉ ነገር ጥሩ ይመስለኛል